አዲስ አበባ የአዲስ አበባ ልጆች የሥራ ዕድል ተጠቃሚ የሆኑ አይደለም ብሎ ጥያቄ ይነሳል። ያን ጥያቄ ለመመለስ አዲስ አበባ ነዋሪ የሆነ በየብሎኩ የሚኖር መዝግበን አደራጅተን አሰልጥነን ለማቅረብ ጀምረናል። ይህን ሥራ ይሄ የሰለጠነውን ሰው ማን ይወስደው ነው? ይህን የሰለጠነውን ሰው የሚወስደው መንግሥት ሊሆን አይችልም። ፕራይቬቱ ካላገዘ፣ ፕራይቬቱ ገብቶ ካልሰራና ይህን ሰው ወስዶ ስራ ስምሪት ካልሰጠው መንግስት በመንግስት መስሪያ ቤት ቀጥሮ ሊያሰራው አይችልም። በከተማዋ የሚታየው ስራ አጥነት ቁርጠኝነትና ፍጥነት በታከለበት መልኩም ምላሽ ካልተሰጠ በሀገር ኢኮኖሚና ሰላም ላይ የሚፈጥረው ጫና ቀላል የሚባል እንዳልሆነ ነው አጽንኦት የሰጡት። በአዲስ አበባ ከተማ በ2015 በጀት ዓመት ባለፉት 10 ወራት ከተፈጠረው ስራ ዕድል ውስጥ ወደ 80% የሚጠጋው በግሉ ዘርፍ የተፈጠረ የስራ ዕድል ነው። ይህም በመንግስት በኩል ምንም ያህል ርብርብ ቢደረግ በከተማዋ ያለውን የስራ አጥ ቁጥር በእጅጉ ለመቀነስ አዳጋች እንደሆነ ማሳያ ነው። የግሉ ዘርፍ ስራ አጥነትን ለመቅረፍ የሚኖረው ሚና አይዘነጋም። ለዚህም ይረዳ ዘንድ የአዲስ አበባ ከተማ የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ የግሉ ዘርፍ ሚናቸውን አጠናክረው በሚቀጥሉባቸው ጉዳዮች ላይ ምክክር አካሂዷል። በውይይቱ የተሳተፉ የግሉ ዘርፍ ተዋናውያንና የአምራች ኢንዱስትሪ ባለቤቶች በከተማ የሚስተዋለውን የስራ አጥነት ችግር ለመቅረፍ የበኩላቸውን ለመወጣት ቁርጠኛ መሆናቸውን አንስተው የመሰረተ ልማቶች አለመሟላትና በሌሎች ገፊ ምክንያቶች በዘርፉ ያላቸውን አበርክቶ ውስን እንዲሆን አድርጎብናል ይላሉ። 1050 ሰራተኞችን የስራ እድል ከፍተን የምናሰራ ነበረ። አሁን ግን ሶስቱንም ፋብሪካ ዘግተን አንዱ ፋብሪካ ብቻ ይዘን 150 ሰራተኞችን ባለሙያ ብቻ መርጠን ፋብሪካውን ከመበተን እና ከመዝጋት በኋላ ሰራተኛ እናገኝም በሚል ቁጭ አድርገን ደሞዝ እየከፈልናቸው ነው 150 ሰራተኛ። ይህም ሊሆንበት የቻለው ሁሉንም ነገር ከቻይና የምናመጣቸውን እቃዎች ከቻይና ገዝተን ለማምጣት ዶላር ያስፈልጋል። ዶላር እጥረት ከደረሰ ወይም ከተሰጠን 4 ዓመት ሆኖናል። መፍትሄ የምወስደው አጠቃላይ እንዲህ አለ። የወጣቱ የስራ እድል ብቻ ሳይሆን አንደኛው እንትን ምለው ኢትዮጵያውያን ኢትዮጵያዊነት ብለው በራስ ፕራውድ መሆን አለባቸው። ማለት በመንገድ እንትን አይደለም፣ ግን ይሄንን አንደኛው እንትን። ሁለተኛው ሶሉሽን የሚሆነው ኢትዮጵያዊ ዜጋ በኢትዮጵያ ባሉት የማንኛውም አካባቢዎች ላይ ተንቀሳቅሶ የመስራት የመኖር ሀብት ማፍራት ሼር የማድረግ ያገኙትን ነፃነቱን ማግኘት መቻላል። ሶስተኛው እንትን ደግሞ ይሄ ወደኋላ ያሉ ነገሮች በጣም ጠበቅ ባለቁን መዝጋት መቻላል። ውይይቱን የመሩት የአዲስ አበባ ከተማ ምክትል ከንቲባና የከተማ አስተዳደሩ የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ እንደ ሀገርና እንደ ከተማ ስር የሰደደውን የስራ አጥነት ችግር የመፍታት የመንግስት ብቻ ኃላፊነት አለመሆኑን ተረድታችሁ ባለሀብቱ ከመንግስት ጋር ተረባርቦ መስራት እንደሚገባ በመጥቀስ በግሉ ዘርፍ በኩል የሚስተዋሉትን ችግሮች ለመቅረፍ ከተማ አስተዳደሩ ቁርጠኛ መሆኑን አስገንዝበዋል። ቻሌንጆች አሉባችሁ፣ ፈተናዎች አሉባችሁ፣ እናቃለን። ያልተፈቱ ችግሮች ይኖራሉ ብዙዎቻችሁ። እነሱን ሁሉ ለመፍታት ጥረት ይደረጋል። አይ እኔ ያነሳው ጥያቄ ስላልተፈታ ስላልታየ መንግስት ስላልፈታው ሲፈታው ይደርሳል የምንለው ጉዳይ አይደለም። በየአመቱ 400-500 ሺህ ሰው የስራ እድል ካልፈጠርን በስተቀር ይህ 22.8% ወደ ሲንግል ዲጂት መምጣት አይችልም። ይህንን ለማድረግ ደግሞ የአዲስ አበባ ከተማ አጠቃላይ ያሉ ሁሉም አይነት ድርጅቶች የስራ እድል መፍጠር ካልቻሉ ችግሩን መፍታት አንችልም። ባለሀብቱና አምራች ኢንዱስትሪውን በማሳተፍ የከተማ ነዋሪዎችን የስራ እድል ተጠቃሚ ማድረግ በሚቻልባቸው ነጥቦች ላይ በውይይቱ ከስምምነት ተደርሷል።